تفناكاي فكر دراسي اتالمشتي تراكي ايدن ابراهام تفناكاي فكر يمصحفو يمجمري حتمت 2008 عام تمرت تاتمه دراسي اتالمشتي من ده يتسنيون مصحف ب 2001 عام تمرت المنيو عنات يتسنيون مصحف دقمو ب 2004 عام تمرت بماساتم لامبابيان لمدرس بقتالج تفناقاي فكر بسجنت ميديا بتشا ود يا سجنت ميديا بيتسابوج نو تفناقاي فكر يتسنيون سرا يزنلاحچو متنال زغجتاچنن كوددادچوت ያንዳንዱ ቪዲዮ ላይክ ማድረጉን እንዳትረሱ ለወዳጅ ዘመዶቻችሁ ሰግነት ሚዲያን ሰብስክራይብ እንዲያደርጉ ጋብዙልን የምንለቃቸው ቪዲዮዎችም እንዳይመልጧችሁ የደወል ምልክቷን ተጫኑ ወዳጆቹ ፈቅዳችሁ ከኛ ጋር ስለሆናችሁ ክብረት ይስጥልን አብራችሁን ሁኑ ክፍል 2 መዳኒት ስትፈራ ስትጨነቅ የወር አበባ ከቀረ 2 ሳምንት አለፈው የባዮሎጂ ደብተሯን ገለጠችና ከስንት ቀን በኋላ ችግር እንደሚመጣ እስከ ስንት ቀን ድረስ ምንም ችግር እንደሌለው መረጃ ተመለከተች ያን ቀን በደረሰባት የመደፈር አደጋ አስጊ ሁኔታ ላይ መሆኗን አወቀች ልቧ እየተጨነቀ መጣ ከመጀመሪያ የሆነውን ነገር ለማንም ስላልተነፈሰች አሁን እንዴት ብላ ጭንቀቷ ለእናቷ እንደምትነግራቸው ግራ ገብቷት እስከመጨረሻው ለመጠበቅ ወሰነች ግን ሁሉም ነገር እንደፈራችሁ ሳይሆን አይቀርም መታመም ጀመረች አንድ ቀን እንኳን ልጃቸው ታማ ስለማታውቅ እናትዮ በጣም ተርበተበቱ መዳኒትም እንዴት አድርጋ እንደምትነግራቸው እየጨነቃት አልጋዋ ላይ ዝርር እንዳልሽ ማልቀስ ጀመረች መዱ ተነሻኪን ቤት እንሂድ አሉ እናቷ ልብሳቸው ለመልበስ አንድ በር ይወለቀውን አሮጌ ቁም ሳጥናቸውን እየከፋፈቱ እማዬ የኔ በሽታ በሐኪም ቤት ብቻ የሚድን አይመስለኝም በኔና ባንቺ ላይ ትልቅ ችግር ሳይመጣ አይቀርም አለች ስቅስቅ ይያላት ምንድነው የምትዩ አሉ ቆም ብለው እየተመለከቷት አው እማዬ አንድ ነገር ካላደረግን የኔ ምድል ይሰበራል አንቺም ሳይልፍልሽ እንዲሁ ትቀሪያለሽ ወይኔ ልጄ ምን ሆንሽብኝ አሉ እንደማልቀስ ብለው በልባቸው ግን የሆነ ነገር ጠረጠሩ መዳኒት ያለቀሰች ከሶስት ወር በፊት የደረሰባትን አደጋ ነገረቻቸው ወይዘሮ ልኬልሽ ዘመዴ ሞተባቸው ያህል ራሳቸውን ይዘው ጮሁ አበዱ ሰከሩ ራሳቸውን መቆጣጠር አቃታቸው መዳኒት ደገፍ አድርጋ አስቀመጠቻቸው አሮጌው ሶፋ ላይ ደገፍ ብለው ደረታቸውን እየደለቁ ወይኔ ልጄ አበባዬ እኔ ልጨነቅልሽ እኔ ስክስክ ልበልልሽ እንዲያው ምን ጎዶሎ ቀን አጋጠመሽ እያሉ አነቡ መዳኒትም አነባች እዚህ ቤት ያላችሁም እንዴ አሉ ወይዘሮ አባይነሽ ለመዳኒት የሚበላ ነገር በነጠላቸው ሸፈን አድርገው ይዘው ገባ ይያሉ አለን ግቡ አሉ አነጋገራቸው እዝን ያለ ሰው ቅላጼ ነበረው መዱ ደና ረፈደች አሉ የያዙትን ጠረጴዛ ላይ ያስቀመጡ ሁለቱም እንደቆዘሙ ዝም አሉ ምን ነው ደና አይደላችሁም እንዴ ሌላ ጥያቄ አቀረቡ ሊቀመጡ የነበረውን ተውት አድርገው እንደቆሙ ደህና ምን እንሆናለን ብለው ነው አሉ እንደገና ለማልቀስ እየቃጣቸው መዳኒት ሶፋው ጠርዝ ላይ ድፍት ብላ ድምጿን ሳታሰማ ማልቀስ ጀመረች ውይ የግቢው ገብርኤል ምን ሆናችሁ አመማት እንዴ አሉ ወይዘሮ አባይነሽ ግራ በመጋባት ወደ መዳኒት እየተመለከቱ ትላንትና ማታ ከባለቤታቸው ጋር መተው ሲጫወቱ አምሽተዋል ያን ያህልም ለማልቀስ የሚያበቃ መታመም አልነበረም አረዲያ ደሃ ምንም አይሆነው አለ እግዚአብሔርም እሱ ደሃን ፈጥሮ እሱ ይጣለዋል እንዲያው ለመጫወቻው ነው መሰለኝ የሚፈጥረን የእናቷ መልስ ነበር በሰፊው ተነፈሱና እጃቸውን ሶስት ጊዜ አጨብጭበው እንባቸውን በነጠላቸው ጫፍ ጠረጋ አድርገው ተስተካክለው ተቀመጡ። ምን ተፈጠረ? በማለት ቀስ ብለው ቁጭ ያሉ አሁንም ሌላ ጥያቄ አቀረቡ ወይዘሮ አባይነሽ። አይ
تاوني باكوت لجين قد عدرقوات النزيه تقابن يوج قالو برد جمو تنفسو انما ننو ميلوت بلاو تأيقو في تاعتشون بجاتشو دقف عدرقو بمقرم يتملكتواتشو يا ويزارو عمسال لجوج يا ويزارو عمسال لجوج لجين قد عدرقو بي قالو ندقن عم بايتن عنقاتشو من عقن عنيات كان نسوغار دقمو من هونج قالو ودا مداني تفتت بلاو يتملكتو تاوني باكو يناتي لج هاي ياك انقو دولو ياك انقو دولو لجين تاج عوة تبات قالو بمن سكسك راسات شونو دو هلا قال اللا درقو دقا فيالو مادو من شقر تفت ارا قالو اندام اللا ما متبلو مداني تكمالك اسبستك ارمن مال ملسة جلات شو لجي ميشي تامي ميش ينسو مزازن اولا زيابكات ويزارو عباينش هلتو نمبيي ترافت اتبلو تملكتو اتشو بتياك اينا تستيعيد ماشيم لو ويزارو عباينش يمي دبك نگار اللم هلتوم يا هلتوم بيت مسترن دراساتشو ياهلنو من نگاكروت ياندو مستر عاندو نملكتو عال ويزارو عباينشم لمداني تنده هلتنگان ناتو عمالتنا اتشو ايه هولو تقابنوش لجين اندي هادر رقب بي قالوا لنا يهونونا تشعوتوا اتشو اندينا اتشاب باينش تانسو دا بوليس تابيان نيد زمي لعلو اندي قالوا بان الديت قال لقال ليالو اهون منو اقالو بلونو السامة چي بقيزيو تناقرج اهون چقر سيدر سبات تنفسات چنجي ما چينو اندي هونو يهو سوستور هونة تلن يالج ما ديه قالوا ساچو من باچو غرو راچو انقطة ما درقو يازو منو منو لا من زمالش قالوا تنستو كف ياد الرقوات انت نقر كتنفش هولا تاچون بدو ريين ناس قدلاچو اللي انسلالت شينو قالج سك سك ايالات قاهون بيهون هيدا اللي بوليس النعملك تال ليلا ليلا ونو دفيت الدرس بتال قاهون ما بمان مسكر لجو سنديت عمنا البلونو بامن منكوان قدو لا بوليس عملكتن ودافيت دغمو هولونم كيزي يغلطوال اوناتو سكي غلط الدرس يتكراكرن نقويالن قالو بنديت اندسات يتنبلبلو يتاوني ناتي لج اسو اطفتوالچ هولونم باغيزيو بيهون انكون ماچيم هونم مال هونم لمكراكرم لطياقينا ملسم ما ماچي نبر اهون هولوم كالفه بوحالا ما صادق يا فلغا نو بلو كنان كاتيو بسم اطفينت يكساسون بلو نو زاري لجي نسو بالا غيزي ناتشو غنزباچو يكراكرلاتشوال قالو انجيتاچو چسس ياله انداني انداني بايساكا ما ملكتو طرو يمسلنيال قالو كروق حساباچو كتملسو بوحالا باي فردلي لالا شنفاچو بادگچبس سفر يلجين سم لابطلطال ستم قالو انباچون بنت علاچو چاف ترگرگ یادرگو وینادو وینادو ودیاو کگیبیاچو اندوطاش او بلاش هاگرون ادبلالقشو بیون نورو اندیه اند تنقبررو بنای قروم نبر انی گوراجا اندیاو بدها محل قچ بلو کو یتابوت یال نگسوبن قالو یویزرو ارگاش قومت اچر سلهونه بزیاو لای وفرتاچو سیرامدو دبلل دبلل یادرگاچوان የሰፈሩ ሰው ጉርድ በርሜል ይላቸዋል ልጆች መንገል ላይ ኳስ ይጫወቱ ገና ከላይ ብቅ ብለው ደብረክ ደብረክ ይያሉ ሲያቸው ባገቡ ይነጋገሩባቸዋል አንተ ያን የበርሜል ቁራጭ ተጠንቀቅ ለኳስ መተጠላው እንዳትደፋ አንተ እናንተ ቤት የበርሜል ቁራጭ አለ ልብሴ ይላጥብ ነበር ብዙ አሽሙር ይባባላሉ እሳቸውም በሚያስፈራና በንቀት አይናቸው ገለማምጧቸው ያልፋሉ እንጂ ቃል አይናገሩ ከፉ ቢናገሩ የደሃድ ማመጥፎ እንደሆነ ያውቃሉ ነገ ጧት ልጆቻቸው መውጫ መግቢያ እንደሚያስዋጣቸው ያውቃሉ አንድ ጊዜ የሩስ አፍጠሻየሽም ብላ ያንደኛው ልጅህት በጥፊ መታ ዘላ ግቢው አገባች ከትንሽ ጊዜ በኋላ በራቸው የድንጋይ ሩምታ ወርዶበት ሰፈር ቀውጥ ሆኖ ነበር እናቶች ተሰብስበው ልጆቻቸውን ባይቆጡ ኖሮ ይገሏት ነበር ግን እስካልነኳቸው ድረስ ማንንም ቀና ብለው ያዩ እነሱም ይሄንን ስለሚያውቁ አፋውጥተው ማንንም አይናገሩም
አንዳንድ ጊዜ ቶማስ ከሰፈር ልጆች ጋር ስለሚውል ምንም ማይሏቸውም እንጂ እንደ የሩስ ንቀትና ግልምጫ ቢሆን ድራሿን ያጠፋት ነበር። ለቶማስ ሲሉ ግን እንዲሁ ባገቡ ተሳስቀውባት ያሳልፏታል። መዳኒት ከ19 ዓመቱ ቶማስ በ17 ዓመቷ ወንድ ልጅ ተገላገለች። እስክትገላገል ድረስ እንደምንም ትበርታና 9ኛ ክፍልን ትለፍ ብለው ወይዘሮ አባይነሽና ባለቤታቸው አቶ ይመር ጎትኩቷቸው ነበር። ግን መዳኒትም ሆነች እናትየዋ አልተስማሙ። እስከ 6 ወሯ ድረስ ተማረችና ሆዷ ማስታወቅ ሲጀምር የምትወደውን ትምህርት አቋረጠች። እናትና ልጅ የፈሩት የሰው ሐሜትም እንኳን ሰፈሯ እትምርት ቤቷ መዛመቷ አልቀረም። ከማን እንደሆነም በግልጽ ባይታወቅም የወጣበት ፍንጭ ሳይታወቅ የሰፈር ሰው ሁሉ መንሾካሾክ ጀምሯል። ቢሆንም መዳኒትን የሚወድ ሁሉ ለመዳኒት ወግኖ እነሱን መራገሙ አልቀረም። ወይዘሮ አረጋሽ ምንም ከሰፈር ሰው ግንኙነት ባይኖራቸው ለክፉም ለደጉም ዝግጅት ሲኖራቸው ደፋ ቀና የምትልላቸው እናና ሰፈር እንዴት ዋለ ሲሏት የሰማችሁንም ያየችሁንም ዜና በየቀኑ ታቀርብላችኋለች። እናና ወይዘሮ አረጋሽ ከተወለዱበት ቦታ ስለተወለደች የሚያውቁትን ሁሉ አካባቢ ስለምታውቅ ከዘመድ ያልተለየ ቤተኛ ነች። ብትሰራም ባትሰራም ለመጥቀም እያሉ በየወሩ ይከፍሏታል። የእናና ባለቤት መርካቶ አሮጌ ልብሶችን እየሸጠ እሷም እዚያው ሻይ እያፈላሽ በመሸጥ ነበር የሚተዳደሩት። አካባቢው ሲፈራርስ ሀብታሞች ፎቅ ላይ ሲሰፍሩ፣ ድሃዎች ደግሞ ያለ ስራ ወደ የቤታቸው ሰፈሩ። የእናና ባልም ለብዙ ጊዜ ሲታመም ቆይቶ ከዚህ ዓለም በሞት ተለየ። እሷም የቻለችውን ያህል እዚያው አካባቢዋ እየነጋገደች ነበር የምትተዳደረው። ግን የጉልት ድንችና ሽንኩርት ተቸርችሮ ለቤት ኪራይ ቀርቶ ለቀለቧም ስላልቻለላት በየሰው ቤት እየዞረች የታዘዘችውን መስራት ጀመረች። በሄደችበት ራት ምሳዋን ጎራርሳ ስለምትመጣ ገቢዋን ለቤት ኪራይ እየከፈለች እየኖረች እያለ ነው ከወይዘሮ አረጋሽ ጋር የተገናኘችው። በልጆቻቸውም ሆነ በእሳቸው ጸባይ ምክንያት ሰው የማይበረክትላቸው ወይዘሮ አረጋሽ ውጭ አገር ላሉት ልጆቻቸው ሽሮ፣ በርበሬና አንዳንድ አስፈላጊውን ሁሉ ለማዘጋጀት ከገዛዙ በኋላ በቋፍ ያለችው ሰራተኛቸውን ለወር ፍቃዷ እንደሄደች ሳትመለስ ቀረችና ሰው ሲያፈላልጉ ነው በቶማስ አማካኝነት የተገናኘችው። ቀልጣፏናና ከአዋቂው አዋቂ ከልጁም ልጅ መሆን የሚሆንላት ጥሩ ሰው ነች እና ከሁሉም ተስማምታ ሰራተኛ ኖር አልኖረ ቢያንስ በቀን 2 ጊዜ ከቤታቸው ብቅ ማለቱ አይቀርም። ሰራተኛዋንም ስራ አግዛ ለእሳቸውም ሆነ ለእንግዳ ቡና አፍልታ እራት ምሳዋን በላልታ ጨዋታዋንም ተጨዋውታ ትሄዳለች። እናና ለወይዘሮ አረጋሽ የሰፈር ዜና ማቀበል ብቻ ሳይሆን ከእሳቸውም ቤት የቀኑላቸውን ሁሉ እንዴት እንዳሳለፉ ለጠየቃት ሁሉ ታጫውታለች። ወይዘሮ አረጋሽም ከፍተኛ ሚስጥር ካልሆነ በስተቀር ሁሉንም እንደ ቅርብ ዘመድ ነው የሚያማክሯት። እሷም ሚስጥር ነው የምትለው ካለ ለማንም ትንፍሽ አትልም። ከአፏ የማትለየው ጥሩ ወዳጇ፣ ከቤተሰብ ሁሉ ጥሩ አመለካከት አለው እያለች የምትወደው ቶማስን ነው። ቶማስ እንደ የሩስ አያስቸግራትም። በጣም ለሰው ክብር ያለውና ከእህቶቹ የተላከለትን ገንዘብ ከተቸገረ ጋር የሚካፈል ሩህሩህ ነው እና ለእናናም ሁልጊዜ ጠቀም ያለ ገንዘብ ይሰጣታል። ልብሶቹንም ሁሉ እየሰበሰበ እቃ ለውጭበት እያለ ይሰጣታል። ያን ያማረ ልብስ ጨክና ባትለውጥበትም በምታውቀው መሰረት እየሸጠች ጠቀም ያለ ገንዘብ ያስገኝላታል። እሷም ለሱ የማትሆነው የለም። ከነ ጓደኞቹ አድርጊልን ያሏትን ሁሉ ታደርጋለች። ቶማስ ና እስቲ አንድ ነገር ልጠይቅ አለችውናና እያጠበች ያለውን ልብስ ቆም አድርጋ። ቶማስ ልብሱን እየለባበሰ ነበር። ቆይ ልወጣ ስላነጋግርሻለሁ አለ ወደ ጓሮ እየዞረ። በሰራተኛዋ ፊት መጠየቅ ስላልፈለገች ተከትላው ሄደች። ምን ነው በጥብቅ ነው እንዴ ፈለግሽኝ? አለ ቶማስ ጫማውን በፍጥነት እያሰማመረ። አንድ ነገር ሰምቻለሁ። ምን ያህል እውነት እንደሆነ ግን አላውቅም። መቼም አትደብቀኝም አለችው እየሳቀች። ጸገነት መታ መሄዷን ነው አለ አፈር እያለ። በቅርብ የተዋወቃት የወፍጮ ቤቱ ባለቤት ልጅ ነበረች። በዋሉበት እንዳሻቸው ሆኖ ይመለሱ እንጂ ከጓደኛ በስተቀር እየሩስም ወንድ እሱም ሴት ይዘው ቢገኙ እንደሚገደሉ ያውቃሉ። እነሱም አይደፍሩም። ወይ አንተ ልጅ እንዲያው መሞት አማረ መሰለኝ። ገብርኤልን ከሰማ አይለቁህም። የእሳቸውንም በሽታ እንዳታስነሳባቸው አለች እንደ መቆጣት እያለች።
ታዲያ ሌላ ምን ሚስጥር ልጠይቅኝ ፈለክሽ? አለ ጫማውን ያሰረ። መዳኒት ምን ነበረች? ምን? የትምርት ቤት ጓደኛዬ። አለ ትከሻውን ሰበቅ ያደረገ። ከማርገዟ ጀምሮ እስከ መውለዷ ድረስ ቢያውቅም የማን እንደሆነ ያውቅም። ቶምዬ አትደብቀኝ፣ መዱ ማለት የምታውቃት ጥሩ ልጅ ነች። የሰፈር ሰው ሁሉም ይወዳት፣ የቆንጆችና የጥሩ ልጆች ምሳሌ ነች። አረ እባክሽ አለ እየቀለደባት። እውነቴን ነው ቶማስ፣ እኔ የሰማሁት ነገር ስላለ የነበራችሁን ግንኙነት ከነገርከኝ የሰማሁትን እውነት መሆኑን እነግርሃለሁ። ምንድን ነው የሰማሽው? አለ ከዓመት በፊት ግቢው ጭር ባለበትና እነሱም በመጠጥና በጫት ናላቸው በጦዘበት ሰዓት መጣ የሆነውን አጋጣሚ የሰማች መሰለው። ካልነገርከኝ አልነግርህም አለችው። አሁን ለምን ጠየቅሽኝ? በቃ ሁሉም ነገር አልፏል። እሺ ብዙ ነገር አልፈልግም፣ ግን ከመዱ ጋር ከትምህርት ቤት ጓደኝነት ሌላ አንድ ቀን እንኳን በሌላ ጉዳይ ተገናኝታችሁ ታውቃላችሁ? የዛሬ ዓመት አልፏል አልኩሽ እኮ። እሱንም አስቤበት ሳይሆን እየሩስ ገፋፍታኝ ነው። ወይኔ ወይኔ ወይኔ፣ የት አግኝተሃት? አለች ራሷን በሁለት እጇ ይዛ ድምጿን ፍና አድርጋ እየጮኸች። ቶማስ አጠራ ጠራ አድርጎ በችኮላ ነገራት። በቃ ልጁ ያንተ ለመሆኑ ምንም ጥርጥር የለው አለች። ገና በአራት ሳምንቱ ስታየው አንዳንድ ቦታ ቶማስን መምሰሉ ትዝ ብሏት፣ መድኃኒት ከወለደች ጀምሮ ያላትን እያያዘች በየቀኑ ትጠይቃታለች። ለነገሩ ለመድኃኒት እጁ ያልተዘረጋ ሰው የለም። ያሳደጓት የሰፈር ሰዎች በደንብ እያረሷት ነው። ምንድን ነው የምትዩ እንዴ? አታስደንግጭኝ እንጂ አለ ሊሄድ የነበረውን መለስ ብሎ እየቆመ። ታውቃለህ ልጁ ገና ካሁኑ አንተን ነው የሚመስለው። እማማ እስኪሰሙ ድረስ የቻልከውን እርዳት፣ ቢያንስ መንላት እና ሐዘኗ ይቀንስ። ያችን የመሰለሽ ጎበዝ ተማሪ እንዲህ አድርጋችሁ እንዲያው እግዚአብሔር ማዕት ነው የሚያመጣባችሁ አለችው፣ ጣቷን ቀስራ በማስጠንቀቅም በመቆጣትም። ወይኔ በአንድ ቀን አለ በድንጋጤ ክው ብሎ። ወዲያው ያ የተረገመ ቀን ከተረገመች እህቱ ጋር ወረል ብለው ታዩት። እየሩስ ስለ መድኃኒት ሰምታ የነገረችው ዕለት የተመላለሱት ትዝ አለው። አንተ ቶሚ ቶሚ፣ መድኃኒት አረገዘች አሉ አለሽ በደስታ ፍንድቅድቅ ብላ። ታዲያ ይሄ ምን ያስደስታል? እሰይ እንኳን አረገዘች፣ አልወዳትም የት አባቷ። በትምህርትና በመልክ ስለምትበልጥሽ ቀንተሽባት ነው እንጂ ምንም አላደረገችሽም። የራሷ ጉዳይ፣ ምንም ይሁን ምን አሁን ደስ ነው ያለኝ። ክፋቷ አሁን የተፈጸመ ያህል ሆኖ ተሰማው። ያቺ እየሩስ፣ ይቺ ሰይጣን ገላታለሁ አለና እየተንደረደረ ወደ ቤት ገባ። እናና አንተ ና ነው የምልህ፣ ደግሞ እሷ ምን አደረገች እያለች ተከትላ ገብታ እንቅ አድርጋ ያዘችው። ቶማስ እየሩስን ካልገደልኩ እያለ ሲጋበዝ እሷም የመኝታ በሯን ዘግታ እየጮኸች እያለ የውጭ በር ተንኳኳ። በቶሎ የከፈተ አልነበረም። የቶማስ መጋበዝም አላቆመም። እየሩስም ለምን ቶማስ እሷን ለመምታት እንደሚጋበዝ ምክንያቱን አላወቀችም። ብቻ ራሷን ለማዳን በሯን ዘግታ ትጮህ ነበር። ታውቃለች ምንም ታላቁ ብትሆን ከያዛት አፈር ድሜ ሳያስበላት አይለቃትም። ምንድን ነው ነገሩ አሉ እናትየው ቄራ ድልድይ ላይ ከታክሲ ወርዶ የመጡበት መንገድ እንደ ጅረት ውሃ የወረደው ላባቸውን በነጠላቸው ጫፍ እየጠራረጉ። ሁሉም ጸጥ ጸጥ አሉ። ቶማስ እያለቃቀሰ በሩን በኃይል በርግዶት ወጣ። የመድኃኒትን መውለድ ከሐረጓ ሲሰሙ ያን ያህልም ጉዳይ አልሰጣቸውም ነበር። አየ ደሃ ነገር ተምራ ራሷን እንደማውጣት እስቲ እዚያ ላይ ምን አንጠለጠላት ብለው ነበር በንቀት አይነት አነጋገር። እንዲያው እዚህ ሰፈር ወሬ ማጣመር ሲወዱቴ አለች አረጓ ቡናውን ፈሽታ እንደተመለሰች። ኤዲያ ደሃ ድሮስ ነገር መፍተል ነው እንጂ ሌላ ምን ስራ አለው አሉ ብዙም ለወሬዋ ፍላጎት ስለሌላቸው እትልቁ ሶፋ ላይ ሞላ ብለው ጋደም እያሉ። ዛሬ ደግሞ ምን አባታቸው የወንድሜን ስም ያጠፋሉ? የማንን አሉ አይናቸውን ከደን እንዳደረጉ። የመድኃኒት ልጅ ከዚህ ቤት ነው የተወለደው እያሉ ያንሾኳሹኳሉ። የቷ መድኃኒት አሉ ካንገታቸው ቀና ብለው። ባለፈው ነፍሰ ጡር ነች ያልኩት ልጅ
ብላ መለሰች ሳቅ ሳቅ እያለችና ነገሩን ያቃለለች እንዳይደነግጡና ደም ብዛታቸው እንዳይነሳባቸው እየተጠነቀቀች እዚህ ቤት ካማን አሉ የሴት እንጂ የወንድ ሰራተኛ እንደሌላቸው በሐሳባቸው ያሰላሰሉ ምን አባታቸው ቶማስ ሊሉ ፈልገው ነው አለች አሁንም እየሳቀች ቶማስ የኔ ልጅ አሉ ተነስተው ቁጭ ይላሉ አረ ዝም ብለው ነው እቴ እንዴ አንድ ትምህርት ቤት ስለሚማሩ ብቻ አንስተው ለጠፉባቸው እንጂ አለሽ ነገሩን ለስለስ ያደረገች ማን ነው ይሄን ያለው እሷ ነች ወይስ እንዴው የሰፈር ወረኛ ነው አሉ አይናቸውን ፍጥጥ ብሎ ወሬው ከማን እንደመጣም አይታወቅ ያወራው የሰፈር ሰው ነው አለች ቡናውን ያቀናነሰች ሐረጓ ለመዳኒትን ቢጠቅም ብላ ነበር እንደ ዘበቴ ማታ ቡና ያፈላች የነገረቻቸው ሊሆን ይችላል ብለው ባይጠረጥሩም የልጃቸው ከደሃ ጋር መታማት በኃይል አበገናቸው በትምህርት ቤት ያላቸውንም ግንኙነት ምንም አያውቁም አንድ ትምህርት ቤት እንደሚማሩ ብቻ ነው የሚያውቁት ወይዘሮ አረጋሽ በጧት ተነስተው ወደ ቤተ ክርስቲያን ከመሄዳቸው በፊት በቀጥታ ወደ እነ መዳኒት ቤት ነበር የሄዱት እዚህ ቤቶች እንደምን አደራችሁ አሉና ግራ ቀኝ መልከት መልከት ብለው ገቡ እግዚአብሔር ይመስገን ይግቡ አሉ ወይዘሮ ልኬለሽም ልጁን አጣጥበው ወደ አልጋው ሊመልሱ ሲሉ ነበር እሳቸው መሆናቸውን ያዩት በድንጋጤ ክው ብለው ቀሩ መዳኒትም ቶሎ ብላ ባንሶላው ተሸፋፈነች ምን አባሽ ተሸፋፈኛለሽ ከመሸማቀቅ የሰው ስም ማጥፋት ቢቀርብሽ አይሻልም ነበር አሉ ግድግዳውን ደገፍ ብለው እንደቆሙ ወይዘሮ ልኬ በድንጋጤ ክው ብለው ቆሞ ይመለከቷቸዋል ስሙ ሁለተኛ የልጄን ስም ብታነሱ ደማችሁ ደመከልብ እንደሚሆን አውቁ የኔ ልጅ ምን አጥቶ ነው ካንቺ ከካካም ጋር የሚራገጠው እንዲያው ማሳደጊያ ቸገረኝ ብለሽ አትለምኝም የትም እግርሽን ስታነሽ ከርመሽ ዳሽን በልጅ አታላኪ አሉ እየተንበለበሉ አይ እንግዲህ ይብቃዎት እኛ ከእናንተ አንዳች ነገር አንፈልግም ደግሞ ሀዘናችንን ይዘን ዝም ባልን ምን አድርጉ ነው የምትሉ አሉ ልጁን ሸፈንፈን እያደረጉ መዳኒት በተሸፋፈነችበት የንዴት ላብ ዝፍቅ አደረጋት ያን ቀን የሆነው ሁሉ ትዝ አላት ተነስታ አስስታቸው ልታንቃቸው እየከጀላት እያለ ነው ደብረክ ደብረክ እያሉ በፍጥነት ይወጡት ወይ ጥጋ እንዲያው ማን አለብኝ አሉ ኮኝ ሴትዮ ምን ያደርጉ ከግራ የለን ከቀኝ እሳቸውን የሚመክትልን እንዳሻቸው ይጨመላለቁብን እንጂ አሉ ልጁን ታቅፈው ቁጭ እያሉ ቤቶች ደህና አደራችሁ አሉና ወይዘሮ አባይነሽ ገቡ ደህና አደሩ አሉ ወይዘሮ ልኬለሽ እዝን እንዳሉ ለልጁ ጡጦ እየሰጡ መድዬ ደህና አደርሽ አሉ ደገሙና ደስ ደስ እያላቸው ነበር አወራራቸው ደህና አለች እንባዋን እንዳያዩባት ፊቷን አዙራ እየተኛች ምን ነው ምን ሆናችሁ አሉ ግራ በመጋባት ይቀመጡ ምን እንሆናለን አሉ በመታከት አይነት አነጋገር አረ ሄዳለሁ ገብርኤል ደርሼ ልመጣ እየሄድኩ ነበር አያቱ ገብቶ ሲወጡ ስላዩዋቸው ደስ ብሎኝ ነው ተመልሼ የመጣሁት አሉ ወይዘሮ ልኬ በትዝብት አይነት አነጋገር ምን ነው ምን ተናገሩ አያትማ የልባቸውን ተናግረው ወጡ ምን ይሆናሉ የቱ የቱ ይነገራል እንዲያው እሱ የሥራቸውን ይስጣቸው እንጂ አሉ እንባቸው ግጥም እያለ እንዴ ምንድን ነው የሚያስለቅሱ አሉ ቆጣ ብለው ወይዘሮ ልኬ እንባቸውን እያፈሰሱ የቶማስ እናት ወይዘሮ አረጋሽ ያሉትን ሁሉ ነገሯቸው እንዴ ነችና አባይነሽ ደግሞ ቀን ይግለጥ ብለን ዝም ብንል አላርፍ አሉ በሉ ሰኞ ድረስና እንተያያለን እኔ በቀደምለት አቶ አካሉን አነጋግሬያቸው ነበር ከፈለግን መክሰስ እንደምንችል ሁሉ ምክር ሰጥተውኛል አሉ እየበገኑ አይ የማይሆን ነው ባኩ እንዲያው እንዳሉት ቀን ይግለጠው እኛ በእግራችን እሳቸው በእጃቸው ምንም ምስክር በሌለበት እንዴት እናሸንፋለን ብለው ነው ባናሸንፍ እናንከራትታቸው የሰው ፊት አስበልተናቸው ይቅር አሉ እየዛቱ አሁን እንኳን እዚህ ገብተው ሲወጡ ስንት ሰው አይቷቸዋል አርፋችሁ ብትቀመጡ ይሻላል
ሲገው ያያቸው ሰው ምን ተናግሮ እንደወጣ ያውቃል? አራስ ጠይቆ የተመለሱ ነው የሚመስላቸው። አንቺ ስራ እየተውሽ ከሳቸው ጋር መውጣት መውረዱን ትቻለሽ? አለሽ መዳኒት በእንባይ ረጣባይኗን በለበሰችው ጋቢ ጠረግረግ አድርጋ እትራሱ ላይ ደገፍ ብላ እየተቀመጠች። እውነትሽን ነው ልጄ? አሉ እንደማዘን ብለው። እውነቷን ነው። ከባለ መሳሪያ ጋር መጣላት በማርያም ግደለይ ማለት ነው ይባል የለ? እንዲያውን ዴታችንን ለማብረድ ያህል እዚሁ አካኪ ዘራፋልን እንጂ መቼ እናደርጓለን ብለሽ ነው? አሉ ፊታቸውን በእጃቸው እንደደገፉ። አረዲያ እንዲያ አስቀድመን ተስፋ እየቆረጥን ነው ጥቃት የሚደርሰው። ጀምረን እንኳን ብንተው ምን አለበት? አሉ ወይዘሮ አባይነሽ ወደ ልጁ ጠጋ ብለው ትክ ብለው እየተመለከቱት። አይ ዛሬ አንድ ማመልከቻ እንኳን ለማጻፍ ስንት ብር ነው? እሱ በሚጠየቅበት ይጠይቃቸውቲ። መቼ ሜዳ ተስፋሱ ነው። እኛ ልጃችንን ይባርክልን እንጂ አንድ ልጅ ጌጥ ነው። እሷም አንድ ነች። እሷን አይን አይኗን ከማየት ለኔም ትልቅ ስጦታ ነው። ለኔም ልጅ ለሷም ወንድሟ ነው። አሉ እናትየዋ። የኔ ጌታ እንዴት አደርክልኝ? ቱ ቱ ቱ እሰይ እሰይ እግዚአብሔር ያሳድግ። እነሱ ቀረባቸው እንጂ አንተማ እንደምንም ታድጋለህ። አሉ ወይዘሮ አባይነሽ ታቀፍ አድርገውት አልጋው ጫፍ ቁጭ እያሉ። ቶማስና ኢየሩስ ሳይነጋገሩ ለተወሰነ ወር ያህል ከተኳረፉ በኋላ ነበር ወይዘሮ አረጋሽ ኢየሩስን መኝታ ቤታቸው ጠርተው ያነጋገሯት። ኢየሩስ በበኩሏ የምታውቀው ነገር የለም። ለቶማስ ጆሮ የደረሰው ለሷ አልደረሰም ነበር እና ያን ቀን ከመሬት ተነስቶ ልግደልሽ ካለ በኋላ እስከዛሬም በፊት ለፊቱ ካያት ሊመታት እንደሚቃጣው ብቻ ነገረቻቸው። ወይዘሮ አረጋሽ ጫን ያለ ነገር እንዳለገባቸውና ቶማስን ማነጋገር እንዳለባቸው ወሰኑ። በመኝታ ቤታቸው መስኮት በኩል ብቅ ብለው ቢጠሩት የቤት ስራ እየሰራው ነው ብሎ አልመጣም አለ። ወደ ሰርቪሱ ቤት የሚወስደውን በር ከፍተው ሲወጡ ሰምቶ ቶማስ ተንደረደረና አንድ መጽሐፍ ይዞ ቁጭ አለ። አንተ በቃ ይሄ ጉርምስና አላበርድ ማለትህ ነው? ታላቅህን አታከብር እናትህንም አላከብር ማለትህ ነው? አሉ ቆጣ ብለው ወንበሩ ላይ ቁጭ እንዳሉ። መጽሐፉ ላይ እንዳቀረቀረ ዝም አላቸው። አትመልስልኝም እንዴ? አሉ አሁንም ቆጣ ብለው። ቶማስ ወዲያው መድኃኒትን አሰባት። ከዚያሽ ጎዶሎ ቀን ወዲህ መድኃኒትን በሩቅ እንጂ በቅርበት አይቷት አያውቅም። የዚያን ዕለት የሆነችውን ሁኔታና የጮኸችውን ጩኸት እህቱ በጭካኔ በእግሯም በእጇም እየታገለች ጭምድድ አድርጋ የያዘቻትንና የመታቻትን ሁሉ ትዝ አለው። እና አሁንም አጠገቡ ብትሆን የመድኃኒትን ሐዘን እንደሚወጣላት እርግጠኛ ነበር። መቼም የሰራው ወንጀል መሆኑን ስለሚያውቅ ራሱን ሸፍኖ ዝም አለ እንጂ መድኃኒትንም በየቀኑ ያሰላስላት ነበር። እንዲያውም እንደሚወዳት ሁሉ ለአንደኛው ጓደኛው ነግሮት እሷን የመሰለች ቆንጆ ወደድኩ የማይል ማን አለ ብሎ ቀልዶበታል። በኋላ በኋላም ለምን አናነጋግራትም ሁሉ ብሎት ነበር። አረገዘችን ሲሰማ ሁሉ እንኳን እሱ ጓደኛው ተናዶ ነበር። ስትንቀረፈፍ ካንተ የበለጡ ጭልፊቶች ቀደሙ ብሎ አፊዞበታል። የሆነውን ሁሉ ግን በመፍራት አላጫወተውም ነበር። ለመሆኑ ከኢየሩስ ጋር ምንድን ያጣላችሁ? እሷን ጠይቂያት አለ አይኑን ከመጽሐፉ ላይ ሳያነሳ። እሷ የምታውቀው ነገር የለም። ከመሬት ተነስተ ካልገደልኩ አልክ፣ ይኸው እስካሁን እየገላመጥካት ነው ያለኸው። ያደረገችው ነገር ካለ ንገረኝ አሉ ረጋ ብለው። መቼም የጎረምሳ እናት መሆን መከራ ነው። እንዳይናደድም ፈሩ። የቶማስ ንዴት ደግሞ ከጎረምሳ አልፎ የእብደት ያህል ነው። እቃ ይደፋፋል፣ ራሱን ካገኘው ነገር ጋር ያጋጫል። የመጨረሻ ልጅ ስለሆነም ሁሉም እንደ ትንሽ ልጅ ነው የሚመለከተውና መሞላቀቅ የበዛበት ልጅ ነው። ሆኖም ግን የእናቱን ትዕዛዝና ሕግ አይጥስም። የሚያደርገው ነገር ሁሉ እንዳይሰማ በጣም ተጠንቅቆ ነው። እሳቸውም ከኢየሩስ ትንሽ ለሱ ያደላሉ። እሷ መገደል የሚገባት ልጅ ናት አለ ጎርናና ድምፁን ዝቅ አድርጎ። እንዴ እንዴት አባቱ ነው ይሄ የሚናገረው? ደግሞ እንዲህ ያለ ንግግር አመጣችሁ? አሉ ጮክ ብለው። ማሚ እሷ ሰይጣን ነች፣ በጣም ለሰው የማትራራ አሪዮስ ነች አለ ድምፁ ስብርብር እያለበት። ወይ ጉድ! የማታመጡት የለም እናንተ ልጆች። ምን አደረገች ንገረኝ ለኔ።
እኔ ልክ አገባልሃለሁ አሉ እንደመለማመጥ ብለው። ምን ያደርግልሻል ትናደጃለሽ እንጂ አለ እንባ እየተናነቀው። ግድ የለም ንገረኝ። እሷ ጨካኝ ሆና እኔንም ጭካኔ ያሰራችኝ አለ እንባ አላናግር እያለው። ምን አደረጋችሁ አሉ ልባቸው እየተጨነቀ። አዎ አጥፍቻለሁ፣ ግን ሁሉንም ደብቄ ይዤ ሁልጊዜ ህሊናዬን እየቆረቆረኝ ከሚኖር ጥፋቴን አምኜ ይቅርታ ብጠይቅ ይሻለኛል አለ እያለቀሰ። ወይዘሮ አረጋሽ ግራ ገባቸው፣ ልባቸውም ክፉኛ ተረበሸ። በዚያች ሰከንድ ያላሰቡት ነገርና ወንጀል የለም እኮ ምንድን ነው አሉ ከንፈራቸው ድርቅ እያለባቸው። ማሚ ይቅርታ አድርጊልኝ፣ ትልቅ ጥፋትና ውርደት ነው የፈጸምኩት። ለዚህ ሁሉ ያበቃች ልጅሽ ነች። መጠጥም ጠጥቼ ነበር ብሎ ከእግራቸው ላይ ዘፍ አለ። ባሉበት ድርቅ ሊሉ ምንም አልቀራቸውም። ዝም ብለው ተመለከቱት። ተመለሰና ካልጋው ጫፍ ቁጭ አለ። አይ አምላኬ፣ እንዲያው ያለ አባት ለብቻዬ ለፍቼ አሳድጌ ምን አመጣችሁብኝ ይሆን አሉ። እውነታቸውን ነው፣ ባለቤታቸው እንደ ልብ ገንዘብ ከመስጠት በስተቀር ሁሉም ልጆች ሲወለዱ ባጠገባቸው አይገኙም። ለብቻቸው ነው ያሳደጓቸው። የመድኃኒት ልጄ እኔ እንደሆነ እርግጠኛ ነኝ። የቷ መድኃኒት አሉ በድንጋጤ ድምጻቸው ጉርንን ብሎ። መድኃኒት ከኔ ጋር ስትማር የነበረችው አለ እንዳቀረቀረ። ወዲያው ከሶስት ወር በፊት የተናገሩት ሁሉ ትዝ አላቸው። ሰውነታቸውን እንደ ውሃ ነገር ዝፍቅ ሲያደርጋቸው ተሰማቸው። ካሉበት ወንበር ላይ ሰተት ብለው ከመሬት ሊወድቁ ሲሉ ቶማስ ተንደርድሮ ያዛቸውና ጮኸ። ውጪ ስራ ሲሰሩ የነበሩት ሰራተኛዋና እናና ተንደርድረው ገብተው ተጋግዘው ከመሬት አስተኛቸው። ቶማስ ከጓደኛው ከሳሙኤል ደብቅ ያቆየውን ሚስጥር አጫወተው። ጓደኛውም ለጊዜው ቢያበሽቀውም ልጁን መጠየቅ አለብን ብሎ አግባብቶ ነበር። ለልጁ ልብስና ኬክ ይዘው እነ መድኃኒት ቤት የሄዱት። መድኃኒት ልጇን አስተኝታ ውጭ ልብስ እያጠበች ሳለ እነ ሳሙኤል በር አንኳኩ። ማን ነው አለች መድኃኒት አጠባዋን ቆም አድርጋ። በግቢ ውስጥ ሶስት ቤቶች ቢኖሩም ሶስቱም በያጠገባቸው ለብቻቸው በር ስላላቸው ቀደም ብሎ ሁሉም ሰው ይጠቀምበት የነበረው በር ለነ መድኃኒት ተለቆላቸዋል። ቢሆንም ሶስቱም ቤት የሚመጣ እንግዳ በአብዛኛው የሚጠቀመው በድሮ በር ነው እና አሁንም የምትጠብቀው እንግዳ ስለሌለ የሌሎች ጎረቤቶቿ እንግዳ ይሆናል ብላ ነበር ያሰበችው። አሁንም በሩ ደግሞ ተንኳኳ። በሩ ሎጉ ያህል መለስ ይላል እንጂ ስለማይቆለፍ የመጣ ሰው ኳኳ አድርጎ በርገድ ያደርጉና የፈለጉበት ቤት ይሄዳሉ። አሁን ግን እየደጋገሙ ሲያንኳኩ የሰፈር ሰው እንዳልሆነ ተረዳችና የእጇን አረፋ ከላይ በደረበችው ሽርጥ እየጠራረገች ወደ በሩ ሄደች። በሩን በቀስታ ከፈት አደረገች። እበሩ ላይ ያየችው ወጣት ግን ማን እንደሆነ ለመለየት አቃታት። የቶማስ የቀድሞ ትምህርት ቤት ጓደኛ ስለሆነ መልኩ ግር አላት። እነ ቶማስ ቤት ሲመጣ አልፎ አልፎ ብታየውም ያልጠበቀችው ስለሆነ ግር አላት። ሃይ አላት ፈገግ ብሎ። ደህና ዋልክ? ማንም ፈልገህ ነው አለችው ትክ ብላ እየተመለከተችው። መድኃኒት ነሽ አይደል አለ የሚለው ግራ ስለገባው። አዎ ነኝ አለሽ ኮስተር ብላ እየተመለከተችው። ቶማስ ወደ አንድ በኩል ተሸሽጎ ቆሞ ነበር። እንዴት ነሽ? ደህና ነሽ? ደህና ነኝ፣ በደንብ አላወቅኩም አለሽ ከዚህ በፊት ያየችበት ቦታ እየጠፋት። የቶማስ ጓደኛ ነኝ። የቱ ቶማስ? ቶማስ የእናንተ ጎረቤት የየሩስ ወንድም አለ አስተያየቷ ስላስደነግጠው እየቀበጣጠረ። እና ምን ፈለክ አለችው በንዴት ግንባሯን ቁጥር አድርጋ። ምንም ሰላም ልልሽ ብቻ ነው አለ እንደ መርበትበት ብሎ። እሺ አመሰግናለሁ፣ ቻው አለችና በሩን በንዴት ድርግም አደረገችው። እንዴ አንቺ ምን ሆነሻል? አነጋግሪን እንጂ አለ እንደገና በሩን እያንኳኳ። መድኃኒት በንዴት እየተመናቀረች ወደ ስሯ ሄደች። ገና አጠባዋን ከመጀመሯ በሩን ብርግድ አደረገና ገባ።
أنت؟ من أبات الجمال لك ألا؟ كذيكي بيتولودا؟ ألاكي نام بارك أجبت دي مداني تلجو لما تأيك كوني مدانو ألا برون تدق فون دك أمي بتراو يجوها يا مان اللج ألاكي يتندرد درج ودسو يهيدج ودياو توماس برون برقد دادرقو قبا مداني تي توماس انفيت اندهل ميهالا يجو لك بدنگت كاز قازاز أبل اندافس سبسو عند جزيج اوچنا ياغن يجون هلو مور ور جمرج يوها مقجون تاسا لبسون جاموان منونم منونم مالك الرات بچا اليه چولاي مور ورون تيازج امي نبواتا بيشگرات يمداني تندبتروچ ياغلابت اي ستانبين برچو امو بدنگات اي يبررج كبيت بقالج ودياو لجو مالك اس جمرج جوهاتون سمتاو كاقورا بيت ليلام سيت بقالو مداني تنداب دي ستابد لجو چوبة لأچو يترج عجونوا سيار راقفونا يامي ورا ورا باچو نگر سي كلاكلو سي ملكتو نگرو عالقبالاچو تنشكو يتاو نبر توماسني تا ملكتوت مداني تلياس فرار ريمت عمسلاچو من دنو نگرو قالو ودا مداني تيداو بهولة تجاچو ترق اما درقو يازوات مداني تيتن دفع دفج كاقفاتشو لموت عطاقل اتشاتشو لكاكوي النزي نفسه قدوج سوم اللوج من عباتاتشو اندمي عمت عيلاتشو اللو ايالج توماسن باقين يتشو هلو دبدبا اللوها اللي تووت اتقابز عالج امو نقارو سايقاباتن دتدن عقدش تملسا ودالو جروت عقبات اندي هنديه يالو ليلو چونجو هسامتو يمتو ساووش تبراكتو مداني تناك فو دبيت سياس قبو قماشو چو داقمو توماسن كا قبين ديوت عملا من جمرو نگارو گني قبو ما نمي لم نبر جمجم تاوس لنبر انديهو لنگاري متا نبري مسالاتشو من عطا اللاتشو من فلقه متا بلاهونو دبيتيد ايالو يابا بلوت قبو قال هيدم لجينا يالو قال درق قبلو يامل لج قالو عندن يواسي تيو يقرر ماتشو لجي اللي متأيقني متأهوت لتكالك كلينيات تشلو ما ننم سايفرا برقت عين نتنبر مين ناقرو ارواكاتشو نانتا لجو چواكي تانكا كالاتشو انديتي اللي ناقرنو استي عانتا كافيتو ازور بللات قالو نفساو كادر رقو سيتيو اندام اللي ما متأيالو الناتو ما سلما سوتات ودو چي يقفافوت ارسولي كاكوي لجي ما يتالبين قال السوم اللي هن نافرس لا تدبل عليك أبت اندي هو مملس على الفلقم اندي زي هايدا لما ميت أيكو آك يوتشي النقاقرون جي نانتا هم من تاوكو تالاتشو بالي لاقي زي ناتي همتون ناين نقاقر قالو ايار رقاقوت يمداني تلياج لغن ناجا شنفو مقابز الناجوهت لجون اررررر يادر رقا سلاس لك أسو امو كابيت وچو إشال اندهم بلا لجون نزاو دو جو تاج توماس تندرد درنا لجول لمايت ودم مروتا. مدانيت كوست هنا بروك وي توماسن هوني تاندايج لجونك امتوليت الباتني مسالات. انا يالليلي اللهايلوان تتكما هولون مغفتا ترايج وچودة توماس بررج. توماس رر يالم يالك سون تنبوك بوك يالك اي لجون بج عرفتايت تنددرق تسفن تروكا جيبي ودا. قادن يوم يازو لاندن يواسي تيوستو تكتلو تيارو توتا. على في أقدام يوم جوهات يسمى يزل لمقباتون على قردهم بيتهم جيبيون بسوت إمالة مداني تسطوتاون كسيتي يوا أجلي من تفارقا باترو لا يزل لچورا ورچو كل جيزي قرر قررنا جوهاتي لمدو سفر لان دافتاتر مسمسالة أرواكا چو لجون تاقبلوات لتتلونو قالو مداني تنودو جنداتو تأميكا لكلو سيتي يو أمو لجوا يوازو على سدستات شون عام جوستي ناتي هاي يالي جوش لجوهن كناتج عوتو به قالو قبل بلو ودا درتات شو عاق أفادر قو ياواب بلوت باقا شون قدي هلا شون ودا سرات شو هيدو قالو سيتي يوا مداني تناك أفادر قو ودا بيت كاس قبو هلا ودا سوو شو يتملكتو وريو بسفر تسراجة يمداني تلجي توماس لج يبت استسوايو ويزارو عرقاش يلج لجن دهونا يفاوتا ويزارو عرقاش هلو نمبيامنون ياتشني ترقمش تقاتي ياستاوسو افرتاش شماك اقاتشو
بتوهات اندمنم تغوتو تاو كالغاچو تنفستو كبيت يوتوت قدوس جابرييل اللي سالمو بتشا سايحون ماننم غوربيت كتنيابس ساينسا بلجاچو يمتاشوفون ميدانيتن لك لكوال لمنغر نبر انام ما هون يانن قن كفوني ارغموت منو من بدلكو قدوس جابرييل قالو يتناغروت هلو تز سيلاچو لراساچو ميزغنناچو بدمي غفا غفا يادرغو لجوش بينوراچو اسكاهون يلج لج ياساقفاچو يلم يتولدو حزان ملك دغمو انديت ميامرنا يمياسازن اندهونه بغيزيو كهارغو يسامالو يميودتن يتوماس لج مكاد الفلغوم بغلص مقبلم الفلغوم بتزواواري جن يهزانو طيننتنا انكبكابي اندي طبق يتچالاچون بهارغو ابكول لمردات وسنو ህፃኑ አድጎ ከዘመድ እስኪደባለቅ ድረስ ግን ለማንም ዘመድ ፍንጭ ትንፍሽ እንዳይባል ሁሉንም አስጠነቀቁ። ደና አደረ ይመዱናት ብላ እናነ የተከፈተውን በር ኳኳ አድርጋ ገባች። ደና አደርሽ አሉ እሳቸውም እጓዳ ያንኳኩ። አንበሳይ ደና አደርክልኝ አለች በጋቢ ተጠቅልሎ ካልጋው መሃል የተጋደመውን ህፃን ጉንጭ ጎንበስ ብላ እየሳመች ቁጭ በይናና መጣው ሳይነሳ ጡጦን ላዘጋጅለት ብዬ ነው አሉ አንገታቸውን ብቅ አድርገው እየተመለከቷት መዱ የለችም እንዴ አለች እንዳላወቀ ሆና ለባብሳ ስትወጣ ስላየቻት ነበር ከሳቸው ጋር ለመጫወት ያመቻል ብላ ይመጣቹ መዱ የለችም ወደ አያቶቿ ጋር ሄዳለች አሉ ድምጻቸውን ቀነስ አድርገው من تمكاكرو انديدش تزي سلالاچو لباچو يازنه يتادلش نچ انيا اناتنا ابات يلن سوا كايات يا تاقا يغيرالچ አለች قص بلا يتقمدچ هاي من تقمنات بلاش نو كان يله كنسو ሁላችንም ከውሃ የጠራ እንደሆሽ ነን አሉ ባጥሚት የተሞላውን ጥጦ ውሃ üst ያስቀመጡ ግድ የለም ማንም ከሀብት ጋር የተወለደ የለም በስተኋላ ነው ሁሉም የሚመጣ አለች ለተላከችበት ጉዳይ መንደርደሪያ እንዲሆናት ብላ ኤዲያ ምን አባቱ ልጆች የተመኙትንና የሚያስፈልጋቸውን ያገኙ ሲደሰቱ ካላየው ስሞት ነው ማገኙ አሉ መተው ከፍለፊቷ ቁጭ ይላሉ አይ አይቆይም መንገዱ እየመጣ ነው በቅርቡ ፎይ ይላሉ መዱ የታደለሽ ነች ከደናኑ ይተጠጋቹ ከማን ልጅ አሉ ግንባራቸውን ቋጠር አድርገው እየተመለከቷት እንዴ ያቡሽ ቤተሰቦች እኮ አሁን ሊረዱ እየተዘጋጁ ነው አለች ጎንበስ ብላ መሬት መሬቱን እየተመለከተች በይ ሁለተኛ እነሱን ስም በመዱ ፊት ታነሽና እንዳትገልሽ አሉ ሹክሹክታ በሚመስል አነጋገር ምን እንግዲህ ቢሻሹ አይሆን አንድ ጊዜ ተፈጥሯል ልጃቸው እንደሆነ ማምነዋል ይሄ ወሬ እመዱ ጆሮ እንዳይገባ እሷ ባባቷ ስም ነው ያስመዘገበችው አሉ የልብሳቸውን ጥጥ እየነቃቀሉ ከአራት ወር በፊት የልደት ካርድ ስታስወጣለት ይነበብ እንዳለ ብላ ነበር ያስመዘገበችው እንዴ ያለውን ለህማ እናንተ አዋቂዎቹ ናችሁ ማብረድ ያለባችሁ የዛሬ ልጆች ምን ጎጅና ጠቃሚው ነው ያውቁት ምን አባቱ ልጅ ደስ እንዳላችሁ አንድ ልጅ እንደምንም ማሳደገ ያቀተንም ትንሽም ትምርቷን ማቋረጧ ነው የግርሳት የሆነባት እንግዲህ ደግሞ እግዚአብሔር ያውቃል አሉ የጧት አውጣጧት እዚህ ያላቾና አንባቾ ለመውረድ እየታገላቸው የመዱናት ከኔና ከርሶ እንዳይወጣ እንጂ አሁን የመጣሁት ሴትዮ አማላጅ ልከውኝ ነው አለች በሹክሹክታ ወደ ህፃኑ መልከት ይያለች ማቼም እኔን አይንቁኝ ስንት ዘመን አብረን ይኖርን ለኔም እናቴ ነው ሴትዮዋ ሌላ ሰው ጋር ግንኙነት ስለሌላቸው ነው እኔን ላኩኝ ወይዘሮ ልኬ በሐሳብ ጭልጥ ብለው ሄዱ ወይዘሮ አረጋሽ ያን ቀን በሌሊት መተው የልጃቸውን ቅስም ሰብረው የሄዱት ንግግር ያሁን ያህል ተሰማቸው እናናይ አሉ በንዴት ቁና ቁና እየተነፈሱ አውነት ነው ብዙ ጊዜ እንደናትና ልጅ ሆነን አብረን ብዙ ነገር አሳልፈናል ቢሆንም ስለሳቸው አንድ ነገር እንኳን እንድትኛ አልፈልግም አሉ ድፍርስ ባላይናቸው እየተመለከቷት
እርሶ ነገር ካላበረዱማ ጥሩ አይደለም። ለጁን ቢሆን ሲያድግ እኮ እናንተ ነው የሚወቅሳችሁ። ምን ቢደለው አባቴ ማን ነው ማለቱ አይቀር አለች። ሁለት እጇን ዘርግታ ፍጥጥ ብላ ያያየቻቸው። ለዚያ አብቃውና ራሱ ይፈልገው አሉ። ወይዘሮ አረጋሽ የተናገሩትን ግን ከወይዘሮ አባይነሽ በስተቀር የሰማ የለም። እንደሱ አይደለም የመዱናት። ምን ነው አዋቂ ሆኖ እንዲህ በልጅ ነገር ይጨክናሉ እንዴ? እሳቸው እኮ አሁን ማሳደጊያ ሊሰጡና ለሆነ ሁሉ ካሳም ሰጣለሁ ብለዋል። እና ቶማስ ልጁን እንዴት ፍቀድለት ነው የሚሉት? እንውሰድ አላሉም። ከሁሉም ቶማስ ነው የበጠበጠው አለች። የቶማስ ሁኔታ ትዝ ስላላት እሷም እንባዋ ግጥም እያለባት፣ ቶማስ በዚያ ሁኔታ ከመድኃኒት ጋር ከተለያዩ በኋላ እቤት ውስጥም ሰላም አልሰጣቸውም። ለሁሉም ነገር ችግር የፈጠሩ እነሱ እንደሆኑ አድርጎ ነው የወሰደው። በእርግጥ እናቱ ለመድኃኒት ያሉትን አልሰማም። ቢሆንም ከሱ ጥፋት ሌላ የእነሱ አለመቅረብ መድኃኒትን እንዳሳዘናት ገምቷል። ብዙ ጊዜ መድኃኒትን በመንገድም ሲያያት ለማግኘት ሞክሮ ነበር። እሷ ግን ስታየው ካመቻት መንገድ በመቀየር ካልሆነም ሰው ቤት ዘላ በመግባት ሊያገኛት አልቻለም። እየደጋገመ ደብዳቤ ጽፎላት ነበር። የታሸገውን ሳትከፍት ያመጣላትን ልጅ ሁለተኛ ከቶማስ መልእክት ይዞ ቢመጣ እንደማትለቀው አስጠንቅቃ ትመልስለታለች። ቶማስም እስካሁን ይኸው የሴት ጓደኛውንም ትቶ መድኃኒትን እያሰላሰለ ነው ያለው። የመድኃኒት እናት የናና ልመና ቢበዛባቸው ከመድኃኒት ሳይማከሩ እንዲህ ያለ ነገር ለብቻቸው መወሰን እንደማይችሉ ገልጠውላት ትንሽ ተጫውታ ሄደች። የያዘችውን የኒዶ ወተት አልቀበልም ልጁም አልለመደም ስላሏት ይዛ ተመለሰች። እናቷ መድኃኒት ከሄደችበት እስክትመለስ ድረስ ልጁን ይዘው ወይዘሮ አባይነሽ ቤት ሄዱ። መድኃኒት ዛሬ አያቶቿ ጋር እንደምትሄድም ወይዘሮ አባይነሽ ያውቁ ነበር። ሕፃኑን ለአያቶቿ ሰጥታ እሷ ትምህርቷን እንድትቀጥል በምክሩ እሳቸው ብቻ ሳይሆኑ ባለቤታቸውም ነበሩበት። በሰላም አደራችሁ አሉ ወይዘሮ አባይነሽ ልጁን ከወይዘሮ ልኬለሽ ጀርባ ላይ መልከት እያሉ። ምን ሆናለሁ ብለው ነው እንዲያው ሆዴን ባርባር እያለኝ ያለሁት ከትላንት ጀምሮ አሉ አሁንም እንባቸው እየመጣባቸው። ምን ይሆናል ብለው ነው? አቃቂና አዲስ አበባ ፍንጫና አፍ ናቸው። በፈለጉበት ሰዓት ሄዶ ያዩታል። እሳቸው ቤት እንዲመጡ የላኩባቸው ለጨዋታ መቺ ስለሆነ ነው። የነ መድኃኒት ቤት ወጪ ገቢው ብዙ ስለሆነ ብዙ ጊዜ የሚመካከሩት ነገር ካለ ወይዘሮ አባይነሽ ቤት ነው የሚሆነው። ወይዘሮ አባይነሽ የቡና አጣጭ የላቸውም። ባለቤታቸው ከስራ ሲመጡ ያፈላሉ፣ አብረው ይጠጣሉ። በተረፈ ለጨዋታ ከፈለጉ እነ መድኃኒት ቤት ነው የሚፈላው። ቡና እንዲፈላ ጠያቂ እሳቸው ከሆኑ ሁሉንም ያመጡና ለመድኃኒት ይሰጣሉ። የመጣ ጎረቤት ሁሉ ይጠጣል። ለብቻቸው ለመጠጣት ከፈለጉ ደግሞ እሳቸው ቤት መድኃኒት ታፈላለች። ሶስቱ ብቻ ሚስጥራቸውን እያወሩ ይጠጣሉ። ዛሬም መድኃኒት ባትኖርም እሳቸው ሁሉንም አቀራርበው ነበር የጠበቋቸው። እኔማ እንዲያው ሌሊቱን ሁሉ ሳስብ ነው ያደርኩት። እንዲያው ሁለት ዓመት እስኪሆነ ድረስ እንኳን ከኛው ጋር ቢቆይ ብዬ ነበር። አይ እርሶ ደግሞ እንግዲህ ብለን ብላን የጨረስነውን ነገር ወደ ኋላ ይመልሱት። ዓመትና ሁለት ዓመት ብዙ ልዩነት የለው። እዚያም ማያት እዚህም ማያት ምን ይሆናል ብለው ነው። እሷስ ምን በወጣት የምትወደውን ትምህርት ታቋርጥ? አማራጭ ባይኖር እንኳን እሺ፣ ይልቁንም ቶሎ ቶሎ ተምራ ስራዋን ስትይዝ ብታመጣ ይሻላል አሉ። እሳቸውን ለማጽናናት ብለው ነው እንጂ ማታ ከባለቤታቸው ጋር አንስተው እንባቸው ግጥም እያለ ነበር ያመሹት። ባለቤታቸውም ሳይቀሩ ልባቸው አዝኗል። እሳቸውም ሆኑ ባለቤታቸው ማታ ማታ እነ መድኃኒት ቤት ተሰብስበው ሕፃኑን እየተቀባበሉ ማምሻቸው ነበር። ዓመት ሊሞላው አንድ ወር የቀረው ሕፃን ከሰውነቱ መፋፋትና ከፈጣን እድገቱ ጋር በደህና የተያዘ የሀብታም ልጅ ነበር የሚመስለው። ከማን በኩል ያነሳለ ብለው ነው የሁለት ቆንጆዎች ልጅ ይላሉ አንዳንድ ጊዜ ወይዘሮ አባይነሽ መድኃኒት ሳትኖር። መድኃኒት ፊት ግን ስለ አባት ማንሳት የማይከጀል ነው። ማንን እንደሚመስል ካሁኑ ቢለይም አንድ ሰው እንኳን ማንን ነው የሚመስለው ብሎ የሚያነሳ የለም። መድኃኒት ደግና ገራገር፣ ለሁሉ ታዛዥ፣ ሰው አክባሪ ብትሆንም ላላመነችበት ነገርና ስትናደድ ሌላ ሰው ነው የምትሆነው። ኃይለኛና ተናጋሪ ነች። እናቷንና ወይዘሮ አባይነሽንም ቢሆን አትፈራም። እንዲያውም ወተቱን እየጠጣ እንደ ልቡ ያድጋል አሉ
እጃቸውን ለማስታጠብ ማስታጠቢያውን ይዘው ወደ እሳቸው እየተራመዱ አሁን ነው የታጠብኩት አሉ። ወይዘሮ ልኬም አንድ እጃቸውን ለቅለቅ እያሉ አልጋ ላይ ታስተኙት እንዴ? አልተመቹሁም እኮ አሉ። ወይዘሮ ልኬ ጀርባ ላይ ክምር ያለውን ህፃን እንደገና መልከት እያሉ አይ ይሁን ትንሽ ይተኛ፣ ሌሊቱን እንዲያው ሲነጫነጭ ሊያደረው ገግ እያወጣ አይደል ማተኮሱና መነጫነጩማ የተለመደ ነው አሉ። ምግቡን ለማቅረብ ወደ ዕቃ ቤት እየገቡ እኚህ ጨምላቃ ዛሬ እናናን አማላጅ ላኩ አሉ ወይዘሮ ልኬ። ወይዘሮ አባይነሽ እንጀራ የያዘውን ትሪ እንዲያዙ ፊታቸውን ቅጭም አድርገው ወደ እሳቸው መልከት ሲሉ አያት ተብዬው ናቸዋ የሚል ጨመሩ። ወይዘሮ ልኬ አረጋሽ አሉ። ትሪውን ከትንሹ ጠረጴዛ ላይ የመወርወር ያህል ቁጭ እያደረጉ በመገረም አሉ። ጣታቸውን አመሳጥረው እያፍተለተሉ ምን አባቷ ልፍጠር አለች አሉ። ያን ጊዜ የተናገሩት ንግግር እሳቸው የሰሙት ያህል እየተሰማቸው ምን ይላሉ ልጄ ልጁን እንዳይፈቀድለት ብለው አንድ ጣሳን ይዷስ ይዘው ላኳታ እንኳን ዛሬ ወደፊትም አያየውም። ያረሰች መሰላት አንድ ፍሬ ልጅ ላይ ደንፍታና ቀስሟን ስብር አድርጋ ሄደችው አሉ። አንቺ እያሉ የዚያን ጊዜው የመድኃኒት አንገት መድፋትና እንባ በአይነ ህሊናቸው እየታያቸው በንዴት ተንበለበሉ። የት አባቷ ሲያምራት ይቅር፣ ገና ወደፊት ለልደቱ የሚነሳውን ፎቶ ለእናና እየላክን እናበግናታለን አሉ። የትንቡኬውን የይነበብን ፎቶ በአይነ ህሊናቸው እየተመለከቱ ሁለቱ ጥርሶቹን ብልጭ አድርጎ ጠረጴዛ ይዞ ቆሞ መድኃኒት ከኋላ ይዛው ዳቦውን እንዲቆርስ ስትታገል እንዲያው ብቻ ህፃናት ለአንድ ዓመታቸው ጊዜ የሚሆኑትን ሁናቴ በፈገግታ መመልከት ጀመሩ። ሁሉንም ለእናና ሰጥተው ወይዘሮ አረጋሽም የልጅ ልጃቸውን አይተው በሐዘንና በንዴት ድብን እያሉ የደም እንባ ሲያነቡ አንጀታቸው ርሶ ፈገግ አሉ። ምን ታድርግ የሚጋፋ ጠፋ፣ እንደ ቀላል ነገር አንድ ጣሳ ዱቄት ላከች አሉ። ወጡን እንጀራው መሃል ደጋግመው እያወጡ ኤዲያ እግዚአብሔር ይጋፋቸው እንጂ ደሃ ሀብታምን ተጋፍቶ የት ሊደርስ አሉ። በታከተ ንግግር ከእንጀራው ቆረስ አድርገው ወደ አፋቸው እየወሰዱ አይ እኛም አንዳንድ ጊዜ አስቀድመን ተስፋ እየቆረጥን ነው ባኮ፣ ህግ አንዳንድ ጊዜ ለደሃም ይፈርዳል። ለማንኛውም ከምንም የበለጠ የተናገሩት እየጠዘጠዘ ይፍረድባቸው። እንዴ በደንብ አትበሉም እንዴ? ከነጋ እኮ ቁርስ አልበላሁም እርሶን ስጠብቅ አሉ ወይዘሮ አባይነሽ ከአልጫውም ወደፊታቸው እያወጡላቸው። በጦር የተወጋ ቁስል ይድናል፣ በነገር የተወጋ ልብ ግን ያቄማል የተባለው ለዚህ አይደል? ጥፋታቸውን አውቀው እንኳን ዝም ብለው ቢቀመጡ ኖሮ እኛም ብንሆን በአማለጅነቱ እንተባበራቸው ነበር። የሞክሩት ደሃ ቆራጥ እንደሆነም ይወቁት አሉ ልኬ። መድኃኒትና እናቷ አንድ ዓመት ከሞላ በኋላ ይነበብን ለቅድመ አያቶቹ ለመስጠት ቢስማሙም ዛሬ ነገ እያሉ ዓመት ከስድስት ወር እስኪሞላው ቆዩ። ከዚያም በኋላ በተኮላተፈ አፉ መንተባተብ ሲጀምር እንኳን እነሱ የሰፈሩ ሰው ሁሉ የይነበብን መሄድ እየተቃወሙ መጡ። እንደምንም ብለን እናሳድገዋለን፣ እንዲህ ሲያሳዝን ከዓይናችን ስር የትም አትወስዱትም እያሉ መካሪያቸው በዛ። ወይዘሮ አባይነሽም በሚችሉት ሊራዱ ቃል ገቡ። መድኃኒትም ይሄዳል የተባለበት ቀን እየደረሰ ሲመጣ ቀን ከሌት ታለቅስ ነበር። በኋላ ላይ ግን እሷም ትምህርት ምን ጊዜ ይደርሳል፣ መከራ ያየሁበት ልጄን ራሴውን ጎድቼ ላሳድግ ብላ ወሰነችና ይነበብ ከሚሄድበት ቀረ። ሶስት ዓመት እስኪሆነው ድረስ መድኃኒት ከቤት እናቷ ከውጭ እየሰሩ አቅማቸው በፈቀደው መሰረት በደንብ ተንከባክበው አሳደጉት። ከዚያም በኋላ ወይዘሮ አባይነሽ ጠዋት ወስደው ቀላ አምጥተው እሳቸው ቤት ይዘው ሊቆዩ ተስማሙ። ይነበብ መዋለ ሕፃናት ገባ። መድኃኒትም እናቷ የሚሰሩበት ድርጅት ስራ ጀመረች። ይህ በእንዲህ እንዳለ አንድ ቀን ወይዘሮ አባይነሽ የሚሄዱበት ጉዳይ አጋጠማቸውና እናና ይነበብን ከመዋለ ሕፃናቱ እንድታመጣላቸው ለመኗት። እናናም የጥሩ ወዳጇን ልብ የምታስደስትበት ጥሩ አጋጣሚ ስለተገኘላት ልመናውን በደስታ ተቀበለች። ለወደፊትም ካልተመቻቸው ልታመጣላቸው እንደምትችል ቃል ገባችላቸው። እናና ይነበብን ከመዋለ ሕፃናቱ ይዛ እሷ ቤት ነበር የሄደችው። ለቶማስ ግን እሷ ቤት እንዲመጣ ነግራው ነበር። እሷ ከመድረሷ በፊት ነው እሷ ቤት ቁጭ ብሎ የጠበቃት።
ቶማስ ገና ልጁን ሲያየው እንባው ተናነቀው። አንዳንድ ጊዜ ልጆች ይዘውት እበራ አካባቢ ሲቆሙ በጨረፍታ ከመየት በስተቀር ያን ያህል አመት ሲኖር እንኳን ሊያቅፈው ቆም ብሎ እንኳን በደንብ አይቶት አያውቅም ነበር። ብዙ ወጪ ገቢ ባለበት ቤት ስላደገ ይነበብ ማንም ዘመዱ ነው። እናም ቶማስ እቅፍ አድርጎ ሲስመው እላዩ ላይ ልጥፍ ከማለት በስተቀር የእንቢታ ምልክት አላሳየም። አባቱ እንደሆነ ባይረዳም ከላዩ ላይ ለመውረድ አልፈለገም። ቶማስም ወደ እህቶቹ ጋር ለመሄድ በፕሮሰስና በሂደት ላይ ስለነበር ልጅ እንዳለው አስመዝግቦታል። መድኃኒት ግን ይህን ሁሉ አታውቅም። እሱ እስኪወጣለት ባይጠግበውም ወሬውን መድኃኒት ጆሮ ከደረሰ ለወይዘሮ አባይነሽም ጥሩ እንዳልሆነ ስለተረዳች ሁለቱን አላቃ ቶማስ ወደ ቤቱ እንዲሄድ አደረገች። ከዚያን ጊዜ ጀምሮ እንደምንም ብላ በዘዴ ቤቷ እየወሰደች ለቶማስም ሆነ ለእናትየዋ ታሳያቸዋለች። ይነበብ 5 ዓመት እንደሞላው የመደበኛ ትምህርት ቤት ገባና መድኃኒትም የቀን እየሰራች የማታ መማር ጀመረች። ወይዘሮ አረጋሽ የልጅ ልጃቸውን በድብቅ ከማየት በስተቀር አያት መሆናቸው በይፋ ሳይረጋገጥላቸው ሰፈሩን ለቀው ሄዱ።